ሁላችሁንም በጌታ በኢየሱስም ሰላም እላችኋለሁ። እግዚአብሔርን እናመሰግናለን። መዘምራኖች እግዚአብሔር ይባርካችሁ ለማለት ወዳለሁ። እኔም ቆንጆ መዝሙር ነው የዘመሩልን። እንደ እግዚአብሔር ያለ ማንንም የለም። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ቸር አምላክ ነው። እግዚአብሔር ድንቅ አምላክ ነው። ይሄንን አምላክ ነው እኔና እናንተ የምናመልከው። እኔና እናንተን የሚያክል ማንንም የለም። ለምን መሰላችሁ? ታላቁን አምላክ ስለምናመልክ ማለት ነው። ልዑል አምላክን ስለምናመልክ ማለት ነው። እና እግዚአብሔር ስለጠራን ስለመረጠን የሱ ስላደረገን እሱን ደግሞ እንድናመልክ ስላደረገን እንደዚህ ያለውንም ጊዜ ስለሰጠን ከተለያየ ወጀብ ከተለያየ መከራ ጭንቀት ከምንሰማው ከምናየው ከሁሉ ነገር ተጠብቆ ዛሬ ደግሞ በፊት ሆነን እንድናመልክ እግዚአብሔር ረድቶን እዚህ ተገኝተናል። ይሄ እግዚአብሔር ስለወደደና ስለፈቀደ ነው እንጂ በእኔና በእናንተ ጥረት በእኔና በእናንተ ፍላጎትም አይደለም። እግዚአብሔር እናመሰግነዋለን። እንግዲህ ያው እንደተለመደው መጽሐፋችንን እናወጣለን። ፊልጵስዩስ ምዕራፍ 4ን እናወጣለን። መነሻችንን ታውቁታላችሁ። መጀመሪያ እንመለከተው የነበረውን ክፍል ሁላችሁም ታውቁታላችሁ ብዬ አስባለሁ። በጠይቃችሁ በአንድ ቃል እንደምትመልሱልኝ በተለይ ዛሬ 8ኛ በምዕራፍ 4 ላይ 8ኛ ሳምንታችን ነው ስንቆይ 6ቱን ሳምንታት የቆየነው በመንፈሳዊ መረጋጋት ላይ ነበር። አሁን ደግሞ የርካታ ምስጢር ምን እንደሆነ እየተመለከትን ነው። ባለፈው የመጀመሪያውን ክፍል ተመልክተናል። ዛሬ ደግሞ የሚቀጥለውን ክፍል እንመለከታለን። እንግዲህ ባለፈው እንዳየነው ቁጥር 1 ላይ ምንድነው የሚለው? በጌታ ቁሙ። መቆም ማለት አንድ ነገር ላይ ተረጋግቶ መቆም ማለት ነው። ወይም ማንኛውም ግፊት ሲመጣ ግፊትን የምንቋቋምበት ኃይል የሚገፋንን የሚያናውጠንን የሚያስቸግረንን ኃይል በጌታ ኃይል ጠንክረን ቆመን የምንቋቋምበትን ኃይል ነው የሚያሳየው። እና መንፈሳዊ መረጋጋት ማለት በብዙ ችግሮች በብዙ መከራዎች ውስጥ ተረጋግቶ መቆምን እንደሆነ ተመልክተናል። አሁን የርካታ ምስጢር ምንድነው? የርካታ ምስጢር ምን እንደሆነ ከቁጥር 13 ጀምሮ እስከ 19 ያለውን ዛሬ እንመለከታለን። ሁላችንም ይሄን ክፍል እናወጣና አብረን እናነባለን። ተኔ ጋራ አንበን አብረን እንጸልያለን። ነገር ግን እኔ በጌታ በጣም ደስ ይለኛል፣ ያም አሁን በመጨረሻው ስለኔ ማሰባችሁና እንደገና ተነሳስታችኋልና በዚህም ላይ እናንተ ደግሞ ታስቡ ነበር። ነገር ግን አጋጣሚው አልነበራችሁም። እኔ ስለማጣት እየተናገርኩ አይደለም። በማንኛውም ሁኔታ ሆኜ ረክቼ መኖርን እኔ ተምሬያለሁና እኔ መዋረድን ማውቃለሁ መብዛትንም ማውቃለሁ። በሁሉም ቦታና በነገሮች ሁሉ መጥገብንም ሆነ መራብንም መብዛትንም ሆነ መቸገርንም ተምሬያለሁ። እኔን የሚያበረታኝ በክርስቶስ ነገሮችን ሁሉ እችላለሁ። ከዚህም በላይ በመከራዬ ተካፋዮች በመሆናችሁ እናንተም መልካሙን አደረጋችሁ። ነገር ግን የፊልጵስዩስ ሰዎች ሆይ በወንጌል መጀመሪያ ላይ እኔ ከመቄዶንያ በሄድሁ ጊዜ በመስጠትና በመቀበል በኩል እናንተ ብቻ በቀር ሌላ ቤተ ክርስቲያን ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄም እንኳን አንድ ጊዜ እንደገናም ለሚያስፈልገኝ ላካችሁልኝ። እኔ ስጦታን ስለፈለኩ አይደለም፣ ለእናንተ የሚቆጠር ፍሬ እንዲበዛ እፈልጋለሁ እንጂ። ነገር ግን ሁሉ አለኝ በስቶልኝማል። ከእናንተ የተላኩትንም ነገሮች አፍረጥጡ ተቀብያለሁ፣ ተሞልቻለሁ። እርሱም ተቀባይነት ያለው መስዋዕት ለእግዚአብሔር ደስ የሚያሰኝ ጣፋጭ ሽታ መዓዛ ነው።
አምላኪ የሚያስፈልጋችሁን ሁሉ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ያበዛላችኋል። ውድ ወገኖች ዛሬ ሁለተኛውን የርካታ ምስጢር ምን እንደሆነ እንመለከታለን። ጳውሎስ በዚህ ክፍል ላይ እርካታን እንዴት እንደተማረ ያሳየናል። ምስጢሩ ተገልጦለታል። ምስጢሩ የተገለጠለት በእግዚአብሔር ላይ በመደገፉ ነው። እና ብዙውን ጊዜ ሰዎች ለመርካት ይፈልጋሉ። መርካትን የማይፈልግ ሰው የለም። አንዳንዶቻችንም ለመግዛት ገዝተን እርካታን ለማግኘት የምንረካበትን ነገር ለመግዛት እንሞክራለን። በገንዘባችን፣ በእውቀታችን፣ በተለያዩ ነገሮች ያንን እርካታ አግኝተን ረክተን መኖር እንፈልጋለን። እና ሰዎች ይህንን እርካታ የሚያገኙት ቢሆን፣ በገንዘባቸው የሚያገኙት ቢሆን፣ በእውቀታቸው የሚያገኙት ቢሆን፣ በሀብታቸው የሚያገኙት ቢሆን ማንም ሰው በዚህ ምድር ላይ ረክቶ አይኖርም፣ ጭሩስንም መኖርም አይችልም ነበር። ማንም ሰው ከችግሮች ነፃ ሆኖ መኖር ስለማይችል ማለት ነው። ማንም ሰው ረክቶ መኖር ስለማይችል ይህ ቢሆን ኖሮ ማንም አይኖርም ነበር። ምክንያቱም ከችግር ሙሉ ለሙሉ ነፃ መሆን ስለማይቻል አንድ ሰው ሳይከፋው ሳይቸገር ኖሮ አያውቅም። በምንም መንገድ ቢሆን ሁልጊዜ ደስተኛ ሆኖ ሊኖር አይችልም። ሁልጊዜ ረክቶ ሊኖር አይችልም። እውነተኛ እርካታ በማንኛውም ችግር ውስጥ ሆኖን እርካታና ደስተኛ ሆኖ መኖር ማለት ነው። ይህ ክፍል የሚነግረን ይህንኑ። የፊልጵስዩስ መልእክት የሚነግረን ልብ ብላችሁ አንባችሁት ከሆነ በችግር ውስጥ፣ በመከራ ውስጥ፣ በማጣት ውስጥ እርካታና ደስታን አግኝቶ መኖር ማለት ነው። ሐዋርያው ጳውሎስ በብዙ ችግሮችና በብዙ መከራዎች ውስጥ እንዳለፈ ይነግረናል። እንደሱ መከራ የደረሰበት የለም፣ እንደሱ የተሰደደ የለም። በብዙ ነገሮች ውስጥ አልፏል። ነገር ግን በጌታ ደስ ይለው ነበረ። አእምሮውን ሙሉ ለሙሉ የያዘው በጌታ ላይ በማረፉ ብቻ ነበር። በእግዚአብሔር ላይ ብቻ ነበር እምነቱን የጣለው። እንግዲህ ይህንን እንፈልጋል። የምንኖረው ፍጹም እርካታ በሌለበት ዓለም ውስጥ ነው። የምንኖረው ሁሉም ነገር ውስጥ ውጥንቅጡ ውስጥ ያለበት ወይም ብዙ ችግሮች ያሉበት፣ ብዙ መከራዎች ያሉበት፣ ብዙ ውጣ ውረድ ባሉበት ዓለም ውስጥ ነው የምንኖረው። ይህንን በእንዲህ አይነት ሁኔታ ውስጥ እንደምንኖር ሁላችሁም ታውቃላችሁ። የተወሰነ ሰው ብቻ አይደለም የሚያውቀው፣ ሁሉም ያውቀው። እርካታ ባለበት ዓለም ውስጥ የትኛውም ዓለም ቢሆን ኢትዮጵያ ብቻ አይደለችም፣ አሜሪካም የትኛውም ሀገር ቢሆን እርካታ በጠፋበት ዓለም ውስጥ ብዙ ሀብት ያላቸው ሰዎች ራሳቸውን ብዙ ነገር ያላቸው ሰዎች ምንም ያልጎደላቸው በዚህ ምድር ላይ ምንም ያልጎደላቸው ሰዎች ራሳቸውን እያጠፉ ባለበት ዓለም ውስጥ ነው ያለ ነው። ነገር ግን እስቲ አንድ አምስት ነጥቦችን ባለፈው ሁለቱን ተመልክተናል። ዛሬ ደግሞ ሶስቱን እንመለከታለን። ግን ከመጀመሪያው ጀምሬ እንመልከት። በተለይ ከቁጥር 10 ጀምሬ ስላነበብኩት ሁላችሁም ቁጥር 10 ላይ ታወጡና እንደዚህ ይላል። ነገር ግን በጌታ በጣም ደስ ይለኛል፣ ያም አሁን በመጨረሻው ስለ እኔ ማሰባችሁ እንደገና ተነሳስቷልና። በዚህም ላይ እናንተ ደግሞ ታስቡ ነበር፣ ነገር ግን አጋጣሚ አልነበራችሁም። ነገር ግን ስለ እኔ ታስቡ ነበረ ብሎ ይናገራል። ዋናው ነገር ግን በጌታ ደስ ይለኛል፣ በጌታዬ ደስ ይለኛል ይላል። በእግዚአብሔር አቅርቦት መታመን፣ እግዚአብሔር ለእኔና ለእናንተ ያቀረበልን ነገር ለእኔና ለእናንተ እኔና እናንተ ፕሮቫይድ ያደረጋቸው ነገሮች እጅግ ብዙ ናቸው። መንፈሳዊ ነገሮች፣ በመንፈሳዊ በረከት እንደተባረክን መጽሐፍ ቅዱስ ይናገራል። መንፈሳዊ በረከትን ያገኘ ሰው ሁልጊዜ በእርካታ ውስጥ ነው የሚኖረው፣ በችግር ውስጥ እንኳ ቢሆን። ምክንያቱም አእምሮ ሀሳቡ ሙሉ ለሙሉ የተሳሰረው ከሰማያዊ ነገር ጋር ነው፣ በሰማያዊ ነገር ውስጥ ነው ያለው። ስለዚህ በጌታ ደስ ይሰኛል። እርግጠኛ በሆነባቸው ነገሮች ውስጥ እርግጠኛ የሆኑት ነገሮች እነኚህ ብቻ ናቸው። ቅድም ዘማሪዎቹ ሲዘምሩልን እርግጠኛ ነኝ፣ ጌታ ከኔ ጋር ስላለ እርግጠኛ ነኝ ይሉን ነበር። ጌታ በውስጤ ስላለ እርግጠኛ ነኝ ይሉ ነበር።
ጌታ ከኛ ጋር ከሆነ እንረካለን። ምናልባት በአንዳንድ ሁኔታዎች ውስጥ የሚገጥሙን ችግሮች ሊኖሩ ይችላሉ። አንዳንድ ሰዎችም ሆነ ብለው አንዳንድ ሁኔታዎችም ሆነ ብለው ችግር ሊፈጥሩብን ይችላሉ። ባለፈው 15 ቀን ይመስለኛል እንደተመለከትነው ዮሴፍ የገዛ ወንድሞቹ ወደ ግብጽ ሸጡት። ግን ያ ለምን ሆነ ይላል? ለበጎ ሆነ፣ ለመልካም ሆነ። አንዳንድ ነገሮች በቤተ ክርስቲያን ውስጥ ሆነ በማንኛውም ቦታ ውስጥ የሆነ ችግሮች ሲገጥሟችሁ ያ ነገር ለበጎ ነገር ሊሆን ይችላል፣ ለመልካም ሊሆን ይችላል። ለክፉ ነው ብላችሁ ብዙም አታስቡት። ያንን ግን ይቅር ማለት ይኖርብናል። ምናልባት ችግሮች በተፈጠሩበት ሁኔታዎች ውስጥ ስንኖር የእግዚአብሔርን ምሕረት እያሰብን በእርሱ ብቻ ክፋታቸውን፣ ተንኮላቸውን ሁሉ ትተን እነሱን ይቅር ብለን እግዚአብሔር ግን ይህን ለበጎ ነው ለመልካም ነው ያደረገው ልንል እንችላለን። አንድ ወንድም እንደሚናገሩት እኔ ብዙ ጊዜ ችግር በሚገጥመኝ ጊዜ፣ ብዙ ተቃውሞ በሚገጥመኝ ጊዜ ነዳጅ ይጨምሩልኛል፣ የበለጠ ወደ ጌታ እንድጠጋ ያደረገኛል፣ የበለጠ ወደ እውነት እንድጠጋ ያደረገኛል ብለው ይናገራሉ ዶክተር መለሰ ወጉ። እንደዚህ እናስብ ይሆን? እና እናንተ እንደዚህ ብናስብ ጥሩ ነው። በክፋቱ ላይ ብቻ፣ በዚያ ነገር ላይ ብቻ አናተኩር። ይልቁን በመልካም ነገር ወደ መልካም ነገር ለውጠ ነው በመልካም ነገር ላይ ልናተኩር ይገባናል። እግዚአብሔር የኔና የእናንተ ጠባቂ ነው። እኔና እናንተን በመንፈሳዊ ነገር ፕሮቫይድ የሚያደርገን የሚመግበን፣ አቅርቦቱን ሁል ጊዜ ወደ እኛ የሚያመጣ ራሱ እግዚአብሔር ነው። እኔና እናንተን የሚጠብቅ አምላክ አይተኛም። እንደውም ማቴዎስ ላይ ምን ይላል? ጸጉራችሁ እንኳን ምን የሆነ ነው ይላል? የተቆጠረ ነው። እንግዲህ ስናበጥር ወይም ስንቆረጥ ምን ያክል ጸጉሮች እንደሚወድቁ ያንን ያውቃል ማለት ነው? አወቅም አላወቅም ስለዚያ ጉዳይ አይደለም ሊነግረን የፈለገው። ግን ጌታ ከእናንተ ጋር ነው። ጌታ ከእኛ ጋር ነው። ጌታ ይጠብቀናል። እኛ የሰማያዊ ዜጎች ነን እንጂ ምድራዊ አይደለንም። ሀብታችን ንብረታችን በላይ ነው። በእግዚአብሔር ቁጥጥር ስር ነው። ነገሮች ሁሉ በሱ ቁጥጥር ስር ነው። ምንም ነገር ከሱ ሀሳብና ከሱ ፍቃድ ውጭ የሆኑ ነገሮች ምንም የሉ። ሁሉን ነገር የሚገዛ ነው። ሁሉን ነገር የሚቆጣጠር ነው። ሁሉን ነገር ማድረግ የሚችል ነው። እነኚህ የሚሆኑት ነገሮች ሁሉ ከሱ ፍቃድና ከሱ ሀሳብ ውጭ ሆነው አያውቁም። እንደው አንዳንድ ነገሮችን ዘንግቷቸው ሊሆን ይችላል ብላችሁ አስባችሁ ይሆን? እግዚአብሔር አይዘነጋም፣ አይተውም። እግዚአብሔር ዓለሙን ሀብት ሁሉ ይቆጣጠራል። በሰማይ በምድር ያሉትን ሀብት ንብረት ሁሉን ነገር ለእስራኤላውያኖች የሰጣቸውን ቃል ኪዳን ልንገራችሁ። ዘዳግም ምዕራፍ 8 ቁጥር 18 ላይ ዛሬ እንደሆነ ለአባቶቻችሁ የማለላቸውን ቃል ኪዳን ያጸና ዘንድ ሀብትን እንድታገኙ ኃይልንም የሚሰጣችሁ እርሱ ነውና አምላካችን እግዚአብሔርን አምላክን እግዚአብሔርን አስብ ይላል። አምላካችንን እግዚአብሔርን እናስብ። ቃል ኪዳኑን የሚያጠፍ አምላክ አይደለም፣ የሚረሳ አምላክ አይደለም። እንደኔና እንደናንተ ያሰበውን ነገር የሚረሳ አምላክ አይደለም። ሁሉን ነገር ማድረግ ይችላል። እሱ በልዕልናው ማድረግ የሚችለውን ነገር ሁሉ የሚያደርግ አምላክ ነው። አንድ ጊዜ ትዝ ይላችኋል ብዬ አስባለሁ፣ በማቴዎስ ወንጌል ላይ አንድ የወይን አትክልተኛ ገበሬ ሰራተኞችን ሊቀጥር ወደ ውጭ ወጣ። ወደ መንገድ ሄደና በስድስት ሰዓት የተወሰኑ ሰዎችን ቀጥሮ አመጣ። እንደገና ደግሞ በዘጠኝ ሰዓት ሌሎችን ቀጠረ። ከዚያ ደግሞ በ11 ሰዓት ሌሎችን ቀጠረ። በስንት በምን ያክል ተስማምቶ ነው? በአንድ ዲናር ተስማምቶ ቀጥሮ ማሰራ ጀመረ። 11ኛው ሰዓት ላይ የተቀጠሩት በቃ ምንም ያክል አልቆዩም። ትንሽ እንደሰሩ ያው ሰዓቱ ደረሰ። ከዚያ በኋላ ደሞዛቸውን መጠየቅ ጀመሩ። ደሞዛቸው ይከፈላቸው ጀመረ። የቀን አበላቸው ማለት ነው። እና ይሄ የአትክልቱ ባለቤት ከመጀመሪያው ሰው ጀመረና ማለት ከመጨረሻው 11 ሰዓት ላይ ከመጣው ሰው ጀመረና አንዳንድ ዲናር እየከፈለ ታች ደረሰ። 6 ሰዓት ተቀጠሩ ላይ እና በ6 ሰዓት ላይ የተቀጠሩት እና በ9 ሰዓት ላይ የተቀጠሩት ፀሐው ሲያቃጥለን ውሎ
ይህንን ሁሉ ሰርተን ከዚህ ሰው ጋር እንዴት ነው እኩል መታደርገን ብለው አጉረመረሙ። ተነጫነጡ። እናንተ ብትሆኑስ ምን ታደርጉ ነበር? እኔና እናንተም ቢሆን እንደዚያ ነው እናደርገው አይደል? ያው የተስማሙት ሁሉም በአንድ ዲናር ነው በቃ። አንድ ዲናር ነው ከፍላችኋል የተባለው። ያንን ነው እንግዲህ ማድረግ የሚችለው። ሌላ ምንም ማድረግ አይችልም። እና ይህንን ሁሉ እንግዲህ ሲያደርግ አንተ ምንድን ነህ? አይንህ ምቀኛ ነች። የፈለግኩት ማድረግ አልችልም ወይ? በአንድ ዲናር ተስማምተኝ የለም? ስለዚህ እኔ የፈለግኩት ማድረግ እችላለሁ፣ በገንዘቤ ማንም የሚከለክለኝ የለም አለ። የመጋቢነት ስራውን ማድረግ የእግዚአብሔርም ደግሞ ሉዓላዊ መብቱ ነው። ሁሉን ነገር ማድረግ በብዙም በጥቂትም ሰዎችን መባረክ ይችላል። ግን ረክተናል ማለት ብዙ ሀብት ስላለን ብዙ ነገሮችን ስላግበሰበስን ማለት አይደለም። ረክተናል ማለት አዲስ ቤት መስራት የለብንም ማለትም አይደለም። የፈረሰውን ቤታችንም እንደገና ማደስ የለብንም ማለት አይደለም። ተጨማሪ ሀብት ማግኘት የለብንም ማለትም አይደለም። ነገር ግን ትኩረታችን በዚያ ላይ ብቻ ይሁን። ትኩረታችን በእግዚአብሔር ሐሳብ ላይ እና ሐሳብ ላይ ብቻ ይሁን። በእግዚአብሔር ነገር ላይ ብቻ ይሁን። በዘላለማዊ ነገር ላይ ብቻ ይሁን ነው እያለን ያለው። ቤታችሁን አታድሱ ማለት አይደለም። በቃ ጥቂት ነገር ካለኝ ይበቃኛል፣ በቃ የዕለት እንጀራ ካለኝ ይበቃኛል። መስራትም የለብኝም መነገድም የለብኝም መማርም የለብኝም ማለት አይደለም። መጽሐፉ እንደዚህ አያስተምርም። ሀብታሞች አትሁኑ አንድም ቦታ ብሎ ያውቃል እንዴ መጋቢ? መጽሐፍ ቅዱስ ሀብታሞች አትሁኑ አላለንም፣ አትስሩ አላለንም፣ ሀብትን አታከማችሁ አላለንም። ነገር ግን ትኩረታችሁ በእግዚአብሔር ነገር ላይ ብቻ ይሁን። ሊያረካን የሚችለው ይሄ ብቻ ነው ነው እያለን ያለው። ሀብትን ሲሰጠን እግዚአብሔር ለሌሎችም እንድናካፍል ይፈልጋል። ስለዚህ የሚባርከን የሚያረካን የእግዚአብሔር እውነት ነው። ከሁኔታዎች በላይ ነው የእግዚአብሔር ሀሳብ። በሁኔታዎች ሳይሆን መርካት ያለብን ዘላለማዊ በሆነው በእግዚአብሔር ሀሳብ ላይ መሆን አለበት። ያለን ነገር ቢኖር ሁሉም ያለን ነገር ሁሉ በእግዚአብሔር ጸጋ ይሰጠን። አርሰንም ቆፍረንም ነግደንም ተምረንም በምንም ነገር እናገኘው ከእግዚአብሔር የሰጠን በእግዚአብሔር ጸጋ ነው። እግዚአብሔር ካረዳ በስተቀረ ምንም ያ ሁሉ ነገር ምንም ላይሆን ይችላል። ሰሞኑን ያየነውን ነገር ታስታውሳላችሁ አይደል? በቱርክ ላይ የደረሰውን ያ ሁሉ ንብረት በትንሽ ደቂቃ ውስጥ በትንሽ ጊዜ ውስጥ ዋስትና ያለው በእግዚአብሔር ያገኘነው የዘላለም ደህንነታችን ብቻ ነው። የዘላለም ህይወታችን ብቻ ነው። በመንፈሳዊ በረከት መባረካችን ብቻ ነው ዋስትና ያለው። ሌላው ነገር ዋስትና የለው። ያንን ሲሰጠን እግዚአብሔር እርስ በርስ አንዳችን ለአንዳችን እንድንረዳዳበት እንድንተጋገዝበት ወይንም ደግሞ ራሳችንም ችለን እንድንኖር የሚያደርገን ሐሳብ ነው። ነገር ግን ትኩረታችን በእግዚአብሔር ሐሳብ ላይ መሆን አለበት። እግዚአብሔር በሰጠን እውነት ላይ መሆን አለበት። ከንብረታችን ካለን ነገር ሁሉ በላይ ስለሆነ እግዚአብሔር። ሌላው እግዚአብሔር ለእያንዳንዳችን የሰጠን የጸጋ ስጦታዎች አሉ፣ ወይም የሰጠን ሙያዎች አሉ። የሰጠን እሱ የሰጠን እያንዳንዳችን እንድንሆን የሚፈልገው ነገር አለ። አንደኛ ቆሮንቶስ ላይ እንደሚነግረን የአካል ብልቶችን ይነግረናል። እነኛ የአካል ብልቶች እጅ፣ አይን፣ እግር፣ ጆሮ እንዲህ እያለ በአካል ከፋፍሏቸው እንመለከታለን። እና ከዚህ ውስጥ እኔ ጆሮ አይደለሁም፣ እኔ አይን አይደለሁም፣ እኔ ያንና ይህን አይደለሁም ብለን እንድንከራከር ወይም ይህንን ስላልደለሁ እኔ የአካል ክፍል አይደለሁም እንድንል አይደለም። እግዚአብሔር ግን በዚህ በሰጠን ሙያና ክህሎት ውስጥ እግዚአብሔርን እያከበር እንድንኖር እግዚአብሔር ይፈልጋል። ያለንን መክሊት ምን ያክል ተጠቅመንበታል? አይን አይደለሁም ብለህ የምትከራከር ጆሮ ከሆንክ ምርጥ ጆሮ ሆነ መቀጠል፣
مرت جورونا منور أني من نانتم إكزيابير بسطن مكليت جيتان أغل قلن مالف اللب بزي من الله سننور أني مقابين مرداسان مهون كونجوا استمارين ونا بك أندسو مهون اللبين بي بوتا بور هلاقي نوم ديوان ما يشل مكنياتو لن يستطيع نبو ليلان አንዱ ካንዱ የሚያንስ ነገር አይደለም እግዚአብሔር በሰጠን ነገር ግን በዚያ ላይ ራሳችንን ሰጠን በትክክል ምርጥ አይን ከሆነ ምርጥ አይን ምርጥ ጆሮ ከሆነ ምርጥ ጆሮ ሆነ መኖር ያስፈልገናል ለእያንዳንዳችን ሁሉ ነገር እግዚአብሔር ሰጥቶናል ያለንን መክሊት ልንጠቀበት ይችላል በክርስቶስ አካል ውስጥ ያለን ቦታ ምን እንደሆነ ማወቅ አለብን እንግዲህ እናስተውል እስቲ የእግዚአብሔር መግቦት በሙያ ዘርፎች ውስጥ ምን እንደሆነ ልናስብ ይገባናል በዓለም ላይ ያሉ የተለያዩ ስራዎች አሉ አይደል የተለያዩ ሙያዎች አሉ አይደል አንዱ የታክሲ ሹፌር ነው አንዱ ቧንቧ ሰራተኛ ነው አንዱ ደግሞ ኤሌክትሪሻን ነው አንዱ ገበሬ ነው አንዱ ደግሞ አይሮፕላን አብራሪ ነው ከዚህ ውስጥ እስቲ አንዱን አውጡትና በቃ ሁሉም አይሮፕላን አብራሪ መሆን አለበት ቧንቧ አጠጋኙ የታክሲ ሹፌሩ ምን ቦታ ይሁን መሆን ይችላል ፈጽሞ ሊሆን አይችልም እግዚአብሔር በጥበቡ እግዚአብሔር በውቀቱ በጥበቡ በኃይሉ ሁሉን ዓለምን የሚያስተዳድርበትን ሙያ ለሰው ልጆች ሁሉ ሰጥቷልና ሁሉም በሙያው ማገልገል አለበት መስራት አለበት በቤተ ክርስቲያንም ውስጥ እንደዚሁ እግዚአብሔር ባለን ነገር ውስጥ እግዚአብሔርን አክብረን እንድናልፍ ያስፈልጋል ክብር ከምስራቅም ከምዕራብም ከደቡብም አይመጣም እግዚአብሔር ግን ፈራጅ ነው አንዱን ያኖራል ሌላውንም ደግሞ ከፍ ከፍ ያደርጋል ፍርድ በሚገባው ላይ ፍርዱን ይሰጣል እንዱም ደግሞ ጽድቅ ለሚገባው ጽድቅን ያደርጋል እግዚአብሔር እሱ ጻድቅ ፈራጅ ነው እውነተኛ ፈራጅ ነው የፈለገው ማድረግ ይችላል እግዚአብሔር እያንዳንዳችን በምን አይነት ሁኔታ ሆነን ተጠርተን እንደሆነ ያንን መቀበልና በዚያ መኖር ነው ያለብን ግዜው ሳይልፍብን ግን ጌታን እንደሚገባ እንደ ቃሉ ኖረን ጌታን አገልግለን እንድናልፍ እግዚአብሔር ይፈልጋል እያንዳንዱ በተጠራበት መጥራት ይኖር ይለናል ሌላው ክፍል ላይ እያንዳንዳችን በተጠራንበት መጥራት መኖር አለብን መጽሐፉ ቅዱስ እንደሚለን ባሪያ የለም ጨዋ የለም አይሁድ የለም አህዛብ የለም ሁሉም በክርስቶስ ስንት ናቸው አንድ ናቸው ሁላችን አንድ ነን ከነገድ ከቋንቋ ከዘር መርጦ አንድ አርጎናል ያንድ አባት ልጆች ነን ሁላችንም ዳግም የተወለድን ሰማያዊ ዜጎች ነን እዚህ መቼም ደስ ይላችኋል ብዬ አስባለሁ አንዳንድ ጊዜ ደግሞ ያቺ ተጠፋብናለች መሰለኝ መለያየት ይፈጠራል እግዚአብሔር ግን የማይጠፋ የማያልፍ ህይወትን ሰጥቶናል ስለዚህ የምናደርገው ነገር ሁሉ ለጌታ ብለን እናደርገው ለክርስቶስ ብለን እናደርገው የጌታን ፈቃድ ነው ያደርኩ ያለሁት የጌታን ስራ ነው እየሰራው ያለሁት ብለን እንድናስብ እግዚአብሔር ይፈልጋል የምናደርጋቸው ነገር ሁሉ ጌታን የሚያስከብር ነው ወይስ ለራስ ክብር ነው ማረገው ወይስ ለምንድነው ለእግዚአብሔር ክብር እናደርገው የእግዚአብሔርን ሐሳብ እግዚአብሔር የሚከበርበትን እግዚአብሔር የሚመሰገንበትን ነገር እንድናደርግ እግዚአብሔር ይርዳል ይሄን ዋናው መሰረታዊ ነገር ቆላሲያስ ላይ ለጌታ እንጂ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉት ሁሉ በትጋት አድርጉት ይለናል ለጌታ እንደምታደርጉት አድርጉት ለራሳችሁም አይደለም ስንኖር ለሌላው ነው የምንኖረው ስንኖር አንዱን ለማነጽ ሌላውን ለማነጽ አንድ ጊዜ አንድ አገልጋይ ባንድ በሚያሳድሩት የሰዎች ውስጥ ለ20 አመት ያክል ሲያገለግል ቆየና 20 አመት ሲሞላው
ብዙ ገንዘብ አጥራቅ ነው ስለነበረ እነኛ ሰዎች ያቁም የሚያሳድሩ ሰዎችና ብዙ ሀብት አጥራቅም ነበርና ሀብቱን ሲመለከተው በጣም በስቶለታል። ስለዚህ አይ መሄዴ ነው አለ እና አሰናውቱኛል። አረ በፍጹም ተኛ ጋራ ነው የምትኖረው? አይ አሰናውቱኝ በቃ መሄድ ነው የምፈልገው። እንግዲያውስ መሄዴ ከሆነ በቃ ይሄን አንድ ቤት ቆንጆ ቤት ስራልን አሉት። ይሄው አሸዋውም አለ ብረቱም አለ ሲሚንቶም አለ ሁሉ ነገር አለ ሸክላው ምኑ በቃ አሁን ይሄንን ቤት አንድ ይስራልንና ትሄዳለህ በቃ እና ሰናብታለን አሉት። እና ቤቱን ቶሎ ቶሎ ብሎ ሰራና ጨረሰ። ከጨረሰ በኋላ እነሱ ጎረቤቱን ሁሉ ሰበሰቡና ሰርፕራይዝ ሊያደርጉት እሱን ትልቅ ድግስ ደገሱና ምርቃት አደረጉ ለዚያ ቤት ማለት ነው። እና በዚያን ጊዜ ወጣና የሆነ ነገር እንዲናገር ተደረገ። እነሱ ወጡና ይሄ ቤት እንግዲህ የተሰራው ለዚህ ለአገልጋያችን ነው እና በጣም የምንወደው ነው ብዙ ጊዜ ሲያገለግለን የቆየ ነውና ተኛ እንዲሄድብን አንፈልግም ነበር። አሁን ይሄ ቤት የተሰራው ለሱ ነው ለሱ መኖሪያ ነው ለሱ ሰጥተነዋል አሉና ህዝቡ ሞቅ አድርጎ ማጨብጨብ ጀመረ። እሱ ግን ፊቱ ከበደ መሬት ሊነካ ደረሰ። ደስ ይለዋል ብሎ ሲያስብ ምን ሆነ ነው ተብሎ ሲጠይቅ በመጨረሻ አይ ለኔ መሆኑን ባቅ ኖሩ በደንብ ተሰራው ነበር አሁን ወጥተን ስላድርግ እኮ ነው የሰራሁት እና ሁሉም ነገር አልተጠቀምኩም አሸዋውን ምኑ እንደሚገባ አድርጌ አይደለም የሰራሁት እና ቶሎ እንዲለቁኝ ነው ብሎ ነው የሚያስበው። የራሱን ስራ ሊሰራ ስለሚፈልግ እንደዚህ የምናደርግ ከሆነ በእውነት እግዚአብሔር የሚከበርበት አይደለም። የምናደርገው ነገር ሁሉ ለራሳችንም ብንሰራ ለእግዚአብሔር ነው። ቤት የሰጠን ንብረት የሰጠን ልጆች የሰጠን ሁሉ ነገር የሰጠን እግዚአብሔር በኃላፊነት ነው እንድናስተዳድርለት ነው መጽሐፍ ቅዱስ ነው የሚናገረው። ተክሴ ያወጣው አይደለም ምነግራችሁ። ሌላው ከህይወት መሰረታዊ ነገሮች ጋራ መኖርን እንማር። የህይወት መሰረታዊ ነገሮች ምንድናቸው? በህይወታችን ውስጥ ትልቁ መሰረታዊ ነገር ምንድነው? አስፈላጊው ነገር ምንድነው? ጳውሎስ በመቀጠል በጣም ትንሽ እንደሚያስፈልገው ተናግሯል። እርሱ ትልቅ ነገር መፈለግ ይችል ነበር፣ የተሻለ ነገር መፈለግ ይችል ነበር። የሚያስፈልገው ግን ትንሽ ነገር እንደሆነ ቁጥር 11 ላይ ይነግረናል። በጣም ትንሽ ጥቂት ነገር ነው የሚያስፈልገው፣ ፍላጎቱን ይሄ ብቻ ነው። በሌላው ቦታ ላይ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል ብዙ ትርፍ ነው ይላል። ኑሮዬ ይበቃኛል፣ እግዚአብሔርን መምሰል ግን ያ ነው ትልቁ ትርፍ። ባለን ነገር በትንሽ ነገር መርካት። ብዙ መሰረታዊ ነገሮች ያስፈልጉናልና መሰረታዊ ነገሮችን ብንፈልግ በኢትዮጵያ ውስጥ ያለው 85% ሙሉ መሰረታዊ ነገር የተሟላለት አይደለም። በጌታ ግን በክርስቶስ አምነው የዳኑት ግን ዋናው መሰረታዊ ነገራቸው የተሟላላቸው ሰዎች ናቸው። እግዚአብሔር የተመሰገነ ይሁን። ሌላው ዘላለማዊ እይታ ይኑር። ሐዋርያው ጳውሎስ ምድራዊ ነገሩን አልነበረም የሚያስበው፣ ዘላለማዊ እይታ ነበረው። ወደፊት ያለውን ነገር ነበር የሚመለከተው። በሁሉም ቦታ በሁሉም ነገር መጥገብንና መራብንም መብዛትንና መቸገርንም ተምሬያለሁ ብሎ ይናገራል። ቁጥር 12 ላይ እንደሚነገር ተምሬያለሁ ግን የሱ መቸገር መራብ መጠማት መገለል ትምህርት ነው እንጂ የሆነለት እንዲበሳጭ አላደረገው። ስለዚህ ዋናው መሰረታዊ ነገር በዘላለማዊ ነገር ላይ የተመሰረተ ስለሆነ ነው። ክርስቶስ ጳውሎስ ረክቶ መኖርን ተምሮ እንደነበረ እናውቃለን። የሱ ትኩረት ዘላለማዊ በሆኑ ነገሮች ላይ ነው፣ በማይጠፉ ነገሮች ላይ ነው። ቶሎ አሁን ታይተው ወዲያው በሚጠፉ ነገሮች ላይ አይደለም። ብዙ ነገሮችን ስናያቸው አሁን ታይተው በኋላ የሚጠፉ ነገሮች ናቸው። ሌላው መለኮታዊ ሀብቶች ላይ ጥገኛ እንሁን። ቅድም እንደነገርኳችሁ በቁሳዊ ነገሮች ላይ ጥገኛ ከምንሆን ይልቅ በመንፈሳዊ ነገር ላይ ጥገኛ ከመሆን ይልቅ በመለኮታዊ ነገሮች ላይ ጥገኛ ነው። በሰማያዊ ነገሮች ላይ ጥገኛ ነው። በእግዚአብሔር ነገሮች ላይ ጥገኛ ነው።
ሐዋርያው ጳውሎስ ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በዚህም ህይወት የምንረካ ከሆነ ይሄንን ማሰብ ያለብን ኃይልን በሚሰጠን ኃይልን በሚሰጠኝ ሁሉን እችላለሁ የመርካትን ጉዳይ ልብ እንዳለን መለከታለን እዚህ ላይ ትልቁን መሰረታዊ ነገሩን እንዳየ እንመለከታለን። ስለዚህ ሌሎች ነገሮች ሲያስቸግሩ ወይ ሌሎች ነገሮች ሲገጥሙት ችግር መከራ ሲደርሰው መንፈሳዊ መታጠፍ ያለውና እጥፍ ብሎ ወዴት ይሄዳል? ወደ እግዚአብሔር ሐሳብ ይሄዳል። ወደ እግዚአብሔር ነገር ይሄዳል። እግዚአብሔርን ይመለከታል። ብቃቴ በክርስቶስ ነው እንጂ በራሴ በቃው አይደለም ብሎ ይናገራል። የሁላችንም ብቃት በክርስቶስ ኢየሱስ መሆን አለበት። ሐዋርያው ጳውሎስ ብቃቱ በእግዚአብሔር ላይ እንደሆነ ኃይልን የሚሰጠው ራሱ እግዚአብሔር እንደሆነ ይናገራል። በክርስቶስ ሁሉን እችላለሁ ሲል ምን ማለት ነው? ከክርስቶስ ጋር ህብረት ስላደረኩ ሁሉን ነገር ማድረግ እችላለሁ ማለት ይሆን? ክርስቲያን ስለሆን ሁሉን ነገር ማድረግ እችላለሁ ማለት ይሆን? ክርስቲያን ስለሆን ማልችለው ማላደርገው ነገር የለም እንደኔ ያለ ጀግና የለም እንደኔ ያለ በጦርነት ቢሆን ሁሉ ነገር ማሸነፍ ይችላል ያለ ይሆን አይደለም በዚያው ውስጥ ግን መታገስን እንድችል እግዚአብሔር ያስችለኛል ይላል አሁን ታው የሆኑ ነገሮችን እዚህ ላይ ይነግረናል ጌታ ኢየሱስ ክርስቶስ አንድ ጊዜ ለሐዋርያቱ እንደተናገረው በኔ ኑሩ ብሎ ነግሯቸው ነበር። በኔ ኑሩ፣ በኔ ብትኖሩ ብዙ ፍሬ ታፈራላችሁ። በኔ የማይኖር ግን ፍሬ ማፍራት አይችልም፣ ወደ ውጭ ይጣላል ብሎ ሲናገር ዮሐንስ ወንጌል ምዕራፍ 15 ላይ እናያለን። በኔ ኑሩ፣ እኔም በእናንተ፣ እሱ በእኛ ይኖራል፣ እኛ ደግሞ በእሱ እንድንኖር መጽሐፍ ቅዱስ ይነግረናል። ህብረት እንድናደርግ ነው የሚፈልገው። እግዚአብሔር ከሱ ጋር ህብረት እንድናደርግ ይፈልጋል። እግዚአብሔር ከሱ ጋር ህብረት እንድናደርግ ሲፈልግ እኔና እናንተ ደግሞ ህብረትን ከሱ ጋር ለማድረግ እንፈልግ። ወደሱ እንቅረብ። እግዚአብሔርን እንሻው። ከሱ ጋር ለመኖር ሁኔታዎች አያዙ። የእግዚአብሔርን ሐሳብ የእግዚአብሔርን ጽድቅ እንፈልግ። ጽድቁ ዘላለማዊ ነው። ከምንም በላይ ነው። የሚያረካን ያን ጊዜ ብቻ ከሱ ጋር ስንሆን ነው። ታስታውሳላችሁ አይደል? አንድ ጊዜ ጌታ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ሲያጥብ ጴጥሮስን አልታጠብም አለ። አልታጠብም በፍጹም። እንግዲያው ከኔ ጋራ ምን የለህም አለ። ህብረት የለህም፣ ከኔ ጋራ ህብረት የለህም። ወይ እንደዚያስ ከሆነ በቃ እጄንም እግሬንም ራሴንም ሁሉ ተጠበኛል። አይ እግሩን ተጣጠበ በቃ በቂ ነው። ህብረት የለም ከኔ ጋራ ህብረት የለም ባለው ጊዜ በጣም ነው የደነገጠው። በጣም ነው ሾክ ያደረገው። እንደዚያም አይሆንም አለ። እሱ ግን አልታጠብም ያለው አክብሮትን ፈልጎ ነበር። አይሆንም ያለው እኔ ላጥበ እኔ ለኝ እንጂ ላጥበ የሚገባው አንተ ልታጥበኝ አትችልም። እውነተኛ የወይን ግንድ እኔ ነኝ፣ አባቴም የወይኑ አትክልተኛ ጠባቂ ነው። ፍሬ የማያፈራውንም በእኔም ያለውንም ቅርንጫፍ ሁሉ ያስወግዳል፣ ፍሬ የሚያፈራውን ቅርንጫፍ ሁሉ ግን አብዝቶ እንዲያፈራ ያደርገዋል ይላል። በእኔ ኑሩ ያለው ለንጹሃን ነው። በእኔ ኑሩ፣ በእሱ እየኖርን ነው፣ እየተለማመድን ነው በክርስቶስ ለመኖር ወገኖች። በሱ ለመኖር ምን ያክል ዝግጅቶች ነው? አንድም ታው እንግዲህ በአንተ ለኖር የሚል ነው። በአንተ ለኖር እኔም በአንተ ለኖር። መኖር ማለት ከክርስቶስ ጋር ህብረት መፍጠር፣ ከእርሱም ጋራ መቀራረብ፣ ቃሉን መታዘዝ፣ የእግዚአብሔርን ቃል መረዳትና መታዘዝ ማለት ነው። ሐዋርያው ጳውሎስ ሁሉን ማድረግ እችላለሁ። ሁሉን ነገሮች ምንድን ናቸው?
ሁሉን ነገር ማድረግ ምን ማለት ነው? በጣም ፈጣን ነኝ ኃይሌ እንዳለው ኃይሌ ሯጩ ማለት ነው። አትሌት ይቻላል እንዳለው በሩጫ ሁሉንም ማሸነፍ ይችላል ማለት ነው። ወይንም ሳልማር ፈተናዎችን ሁሉ ማለፍ ይችላል ማለት ነው። ምንም ትምህርት ስልጠና ሳላደርግ አይሮፕላንም ማብረር ይችላል ማለት ነው። የቁጥር 13 አውድ ከቁጥር 10 እስከ 13 ያለውን ክፍል እንመለከት። እየተናገረ ያለው በህይወት አስቸጋሪ ሁኔታዎች ውስጥ እኔን የሚደግፈኝ የክርስቶስ ኃይል አለኝ ማለት ነው። በችግሮች ውስጥ፣ በመከራ ውስጥ፣ በዚህ ውስጥ ሁሉ እኔን የሚደግፈኝ ኃይል አለ። በክርስቶስ በመታመን ሁሉ ነገር ማድረግ እችላለሁ። የእግዚአብሔር ኃይል ከኔ ጋር ነው እያለኝ ያለው የረዳኝን ክርስቶስን ኢየሱስን ጌታን አመሰግናለሁ ብሎ ሐዋርያው ጳውሎስ በሌላ ቦታ ላይ ተናግሯል። ኃይሉን ወደ ውስጤ የሚያፈስልኝ እሱ ነው። ኃይልን የሚሰጠኝ እሱ ነው። የሚታደገኝ እሱ ነው። ጌታ አበርትቶ አቆመኝ፣ ጌታ ኃይልን ሰጠኝ፣ ጌታ አበረታኝ ብሎ ይናገራል። በጣም አስቸጋሪ ሁኔታ ውስጥ እያለን ያለ ክርስቲያን በክርስቶስ መታመን በክርስቶስ ላይ መደገፍ እንዳለበት ነው የሚያሳየን። ኃይልን የሚሰጠን እሱ ነው። በብዙ መከራዎች ውስጥ አንድ ምሳሌ ልንገራችሁ። የጥንት ክርስቲያኖች በምን አይነት መከራ ውስጥ እንደሚያልፉ ታውቃላችሁ ሁላችሁም። በተለይ ለቄሳር እና ወይም ለቄሳርና ለሮም አምልኮ የማይገዛ ሁሉ መከራ ይደርስበታል። ኢየሱስ ነው ጌታ ካለ፣ ቄሳር ጌታ ነው ካላለ ያው ዕጣ ፈንታው በእሳት ውስጥ መቃጠል ነው፣ ወይም ለአንበሶች ለተራቡ አንበሶች መጣል እና በዚህን ጊዜ የሰምረኔስ ቤተክርስቲያን መጋቢ ወይም ጳጳስ የነበረው ፖሊካርፕ ተያዘ እና እሱ በተያዘ ጊዜ አንዲት ሰራተኛ በሩቅ ሆና ስትመለከት በእሱ ላይ የሚያደርጉት ነገር ሁሉ ስታይ ደንግጣ ወድቃለች ይባላል በአንድ ታሪክ ላይ እንዳነበብኩት። እና በዚህን ጊዜ የተጠየቀው ጥያቄ ምንድን ነው? ዋናው ባለስልጣንም እሱ ሲሞት ወይም ሲገደል ማየት አልፈለገም እና አማከረው፣ እባክህን ግድ የለም እንደምንም ብለህ የሮምን አምላክ አመልካለሁ ለቄሳርም ጌታ ነው በልና አሁን ከሚደርስበት መከራ መዳን ትችላለህ፣ ከእሳቱ ወላፈን መዳን ትችላለህ አለው። የተዘጋጀለት ከባድ ቅጣት ነበርና እኔማ አላደርገውም፣ 86 ዓመት ሙሉ ያገለገልኩትን ጌታ አንድ ቀንም ያላስቀየመኝን ጌታ በፍጹም ልክድ አልችልም፣ ክርስቶስ ብቻ ነው ጌታ ብሎ ተናገረ። በዚህን ጊዜ ኧረ እባክህን የምትገባው እኮ ወደ እሳቱ ነው። እዚህ እኮ ወደሚያቃጥለው እሳት እኮ ነው የምትገባው። ይህ እኮ ለጥቂት ጊዜ ነው። አሁን ትንሽ ጊዜ ነው የሚያቃጥለኝ የሚፈጀኝ። በዚያም ውስጥ ደግሞ እግዚአብሔር ኃይል ሊሰጠኝ ይችላል። እናንተ ግን ለዘላለም የምትቃጠሉበት እሳት እንደሆነ ይህን ልታስቡ ይገባችኋል ብሎ የመጨረሻውን ጽዋ ጠጣ። በዚያም ውስጥ ግን ኃይልን የሰጠው ማን ነው? እግዚአብሔር ነው። ይህን አይነት ኃይል የሚሰጠን እግዚአብሔር ነው። በእንዲህ አይነት ለፖሊካርፕ ከዚህ ስቃይ ለመቋቋም የሚያስችለውን ኃይል እግዚአብሔር ከሰጠው ለእኛስ አይሰጠንም? ለእኔና ለእናንተ አይሰጠንም? ጌታ እግዚአብሔር ከእኔና ከእናንተ ጋር ነው። እግዚአብሔር ሁሉን ቻይ አምላክ ነው። እግዚአብሔር ሁሉን አዋቂ አምላክ ነው። ለድካማችን ብርቱ የሚያደርገን እሱ ነው። ኃይልን የሚሰጠን ራሱ እግዚአብሔር ነው። እንደ እግዚአብሔር ያለ ማንም የለም። ሐዋርያው ጳውሎስ ሁሉን ነገር ማድረግ እንደሚችል ተናግሯል። ኃይልን የሚሰጠኝ እግዚአብሔር ነው ያለው። በእግዚአብሔር ሁሉን ነገር ማድረግ ይችላል። በውስጤ የእግዚአብሔር ኃይል ይፈሳል ነው እያለኛል። በማን ላይ ነው የተደገፋችሁት? በእግዚአብሔር ላይ ነው እምነታችን?
بسولينو يعرفه جيتا خيالين ده مستت أن ناوك أدل عندنا كذيكو يراساتشن فرادنا مياس جنكتل بجيتا لي خالما تامناتشن يتنسان هوريو بولوس بزو برفاتن بزو مكروتشن بزو ساقوكوتشن مقرف موغر درسو بتال مزيان مستقن جيتانا كرو ألفوال تاريخ دمينا غرر تاريخ مجاسي هون بمسعاف ومست بملك توجو مستخواري وقولس دمينا غرر يميش رشو عصاف لليلوش دهنت عصبو همستقنونة تبيهن كاكودر عصرارات اسك عصرات انيا لون سنناسل بزي تكسوس لليلوش نديت مصاب اندال لبن لليلوش سمون ديت لباولوس انداسبو لت انيام دمو لليلوش نديت مصاب اندال لبن انداغرات ايه ملكو تاوي حايل لليلوش بمصاب لليلوش بمقرقر لليلوش بمجنق اكزيابر اني من نعمل كبت حصاب وانجل انسا يسمو دقات يمير بسوچن تاستاوس عدلش ينسو تقات لنسو النازن عدل لمي تشغلوا ليلوچون قري لنا نقرقر عدل ننين سوچ وانجل اندي سمو اندي دنو يزلالم يهوت بالبيت اندي هونو من ياكل سنتو چاچن نقرقر يهوان سنتو چاچن ناسب يهوان نالبات زيلاي وانجلن سلامسبق بايناكر باغاطاميو نو يتناكرو يالوت باغاطاميو نو يناكركواچو يالوت لراساچن بيتشا يمنور كهونه ماچين بيون ركاتانا ناغي راسي بيتشا يتمچاچي هوت اندنور راسي بيتشا دلتوي تمچيتوي كل نغر نورو يندنور يماسب كهونه عند قد مركاتانا تاغي እንኳን እና እናንተ አማኞቹ ቀርተን የማያምኑ ሰዎች እንኳን ለሌሎች በመናገረው ነገር ጥቃት አይሰማናል ይላሉ። ሌሎችን በመርዳታችን ጥቃት አይሰማናል ይላሉ። እኔና እናንተ ደግሞ ለሌሎች ወንጌልን በመንገር ለሌሎች በመናገረው ነገር የበለጠ እንዴት ጥቃት አይሰማናል? አብዛኞቻችን ርካታን አላገኘንም። እኔን ጨምሮ ርካታን ያላገኘንባቸው መንገዶች ምንድናቸው? ለሌሎች ስለማናስብ ወይም በዚህ በትንሹ ነገር ውስጥ ረክተን ስለማንኖር ነው። የነ ክፍል እንግዲህ ስናገር ሐዋርያው ጳውሎስ ቁጥር 17 ላይ ስጦታችሁን ፈልጌ አይደለም ነገር ግን ለእናንተ የሚበዛውን ፍሬ እፈልጋለሁ ይላል። እናንተ በመስጠታችሁ ውጤታማ እንድትሆኑ ነው እንድትባረኩ ነው ይላል ነው ያለው። የእናንተ ስጦታ ፈልጌ አይደለም ለብዙ ለ10 አመት ያክል ምንም ስጦታ ሳይሰጡ ተቆዩበት ጊዜ እንደነበረ ባለፈው ተመልክተናል። ግን እናንተ በመስጠታችሁ ግን እንድትባረኩ ነው ፍሬ እንድታገኙ ነው ውጤታማ እንድትሆኑ ነው እንድትረኩ ነው እንድትባረኩ ነው ብሎ ይላቸዋል። ቁጥር 18 ላይ በእውነት ሁሉ አለኝ ይበዛልኝማል እኔም ጠግብ ያለው ይላል። ከእግዚአብሔር ዘንድ ደስ የሚያሰኘውን የማዓዛ ሽታና ደስ የሚያሰኘውን መስዋዕት ከናንተ የተላከውንም ከአፍሮዲቱ ተቀብያለሁ ይላል። በአፍሮዲቱ በኩል ስለነበረ የሰጡት የነበረ ስለዚህ ይሄን ተቀብያለሁ በዚህ ደስ ብሎኛል። ታያላችሁ አገላለጹ በዚህ በአማርኛው ላይ እንኳን ምን እንደሚል ተመልከቱ። ማዓዛ ይለዋል ጣፋጭ ሽታ ማዓዛ ያለው ስጦታችሁ ብዙ ስለሰጡት አይደለም ብዙ ነገር ስላደረጉ አይደለም ግን በድርጊታቸው በማድረጋቸው ግን እግዚአብሔርን በማምለክ ለሱ ያላቸውንም ነገር በማሰብ እግዚአብሔር ስለአገለገሉ በዚህ ደስ ተሰይቶ እንደነበረ እንመለከታለን። ይህ መስጠት የአምልኮ መገለጫ ሌላውን መርዳት የአምልኮ መገለጫ እግዚአብሔርን የሚያመልክ ነው። ይሄንም ሊያደርገው የሚችል አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ብሎ ቁጥር 19 ላይ ይናገራል። የሚያስፈልጋችሁን ሁሉ ይሞላባችኋል እንዴት ያለ ታላቅ
قال كيدان نو قال كيدان نو ينكرات يالو يهن قال كيدان لبلن نلو يقبانا ليان داندو آمان هلن تناو يهونون آقل قلوت لبن جلونا جيتان انديت ما قل قرن داندو بس لأسف نمي قباو ينا قرال منفساوي بسلت منفساوي إرقات مالت بزو نقروشن بزو يسنى ملوكوت قالاتن ماهوك غريقون برايستون متنتن بزوس كولاروتين متقس من نجار ايدنا بثن مارنو نجار ركتن منور بثن مارنو نجار يتعززن منور مالت انجري ينهو اللوكايين تقلل لسن نادرقو ننجانوين يالفوتنا السابوش السن ملكتاتشو አንደኛ የተመለከተው ምንድነው? በእግዚአብሔር መግቦት መታመን። እግዚአብሔር የእግዚአብሔርን በረከት የእግዚአብሔርን መግቦት ታምነን መኖር አለብን። በሕይወት መሰረታዊ ነገሮች ላይ መኖርን መማር አለብን። በመንፈሳዊ መሰረታዊ ነገሮች ላይ ታምነን እንኖር። ግዛው ሳይሆን ዘላለማዊ ይታይ ኖር። ተዚህ ተጣራበታችን ካለው ነገር ይልቅ ዘላለማው የሆነው ንይታ ያስብን እንድንኖር ያስፈልገናል። በመለኮታዊ ሀብቶች ላይ ትገኛ መሆን ኖርብናል። ለሌሎች ደግሞ መጨነቅ ለሌሎች ማዘን እንቻለን። እምነት ተህትና ገርነት በእግዚአብሔር እውነት ላይ በመታመን እንድንኖር ያለ ይፈልጋል።